ሰላም ጸደኒያ ገብረ ማርቆስ ነኝ ይህ ጓደኛ ነው ጓደኛ በሁላችንም ጓዳ ስለምንጋራው እውነታ ስለሆነው ስለመጸዳጃ ቤት አቅርቦትና ንጽህና የሚዳስስ ፕሮግራም ነው በከተማችን ውስጥ ላሉ ችግሮች እውነታዎችና መፍትሄዎቻቸው ከተለያዩ መልከታዎች አንጻር እናያለን እናንተም በፌስቡክ ገጻችን ያላችሁን ተሞክሮና መልከታ አጋሩን ሃይሊ የዋሽ ኤክስፐርት ነህ ዋሽ ማለት ዋተር ሳኒቴሽን ኤንድ ሃይጂን ወይም ውሃ የደረቅ ቆሻሻ ማስወገድና የግል ንጽህና ነው ትርጓሜው እስቲ አብራራለን እሺ አመሰግናለሁ ወሽ የግዘኛ እንትን ነው ዋተር ሳኒቴሽን ኤንድ ሃይጂን ነው ተብሎ የሚጠቀሰው ወደ አማርኛ ትርጉም ስንመልሰው እንግዲህ ውሃ ሳኒቴሽን ስንል የደረቅና የፍሳሽ ቆሻሻን አንድ ላይ የሚይዝ ፓርት አለው ከዛ ደግሞ ሃይጂን የሚለው ሞር ከባህሪ ጋራ ታይዞ የሚመጡ ልምዶችና እንትኖችን የሚያጠቃልለው በተለይ ከእጅ መታጠብ እነዚህን የመሳሰሉ የተለያዩ የደረቅ የፍሳሽ አገልግሎቶችን ከመጠቀም ጋራ ያሉ የባህሪ እንትኖችን የሚይዝ አጠቃላይ እንትን ነው ለዚህ ነው አንድ ላይ ወሽ ብለን እንጠራው ረጅም ይመስላል አዎ ረጅም አመት ነው ዋሽ ላይ ስትሰራ ከመጣጥም ከመጀመሪያው እንዴት ውሃውስ እንዴት እዚህ ውስጥ ስትገባ አንደኛ ነገር ዋተር ሳኒቴሽን ላይ እስከዛሬ ድረስ ደግሞ የነበረህን ጉዞ አሁን ያለህበት ደረጃ አጠራ አርገብት ነግረን ደስ ይለኛል እሺ እንግዲህ ሁላችንም ያው ከፍተኛ ትምህርት ወይም የሁለተኛ ደረጃ ትምህርት እንደጨረስን ወዴት እንደምንሄድ ብዙ ጊዜ በራሳችን ምርጫ አይደለም የምንጓዘው አጋጣሚ ሆኖ የሁለተኛ ደረጃ ትምህርት ሲጨርስ ጎንደር ህክምና ሳይንስ ኮሌጅ ነበር የገባሁት እና እዛ ስገባ ፊልዱንም ወይም ደግሞ ሙያውን አላቀውም ነበር እና ነገር ግን አጋጣሚ ሆኖ የሳኒተሪ ሳይንስ ወይም ደግሞ ንጽህና ጋራ ከአካባቢ ንጽህና ጋራ ከአካባቢ ንጽህና አጠባበቅ ጋር የተያዘ ሳይንስ ነው ያጠናሁት ከዛ በኋላ የተወሰኑ አመታቶችን በተለይ ምንም ብዙ ልምዱና እውቀቱም ያልነበረኝ አካባቢ ነው የሰራሁት ማለት ወደ አገራችን የገጠር አካባቢ በጣም ደስተኛ ነበርኩኝ ያንን አጋጣሚ በማግኘቴ ባሌ ክፍለ ሀገር ውስጥ ገጠር አውራጃ ውስጥ ነው ስራ የጀመርኩትና ያው በትምህርት ቤት ያገኘነው ዕውቀት እዛ በመሄድ በተግባር ላይ ለማዋል እድሉን አግኝቻለሁ ትክክለኛ የገጠር አካባቢ ያለውን በተለይ ከቅድም ካለው ከዚህ ከውሃ ሳኒቴሽን ሃይጂን ከምንለው ጋር ያለውን ገጽታ በደንብ ለማየትና እንትን ለመዳሰስ ያቅሜንም ወይም ደግሞ በሙያዬ ማበረከት የሚገባኝን ነገር ለአበረክት የምችልበትን አጋጣሚ ያገኘሁበት ሁኔታ ነው እና ከተወሰነ ጊዜ በኋላ እንግዲህ ከስራ ዓለም በኋላ እንደገና ወደ ትምህርት ቤት ዩኒቨርሲቲ ህይወት ገባሁኝ ከዛ ጅማ ዩኒቨርሲቲ በኢንቫይሮንመንታል ሄልዝ ሳይንስ የመጀመሪያ ዲግሪ ወሰድኩኝ እንደገና ደግሞ በመመለስ በተመሳሳይ መልኩ እንደዚሁ የመንግስት መስሪያ ቤት ውስጥ ሳገለግል ነበር በተለይ በጤና ሴክተር ባሉ መስሪያ ቤቶች ረጅም ጊዜ አገልግያለሁኝ ዛዛው ላይ ያለው ደግሞ እንደገና ወደ ተመልሶ ወደ ሌላ ትምህርት ድል አግኝቼ የማስተርስ ዲግሪ ሰርቻለሁ በኢንቫይሮንመንታል ሳይንስ ኤንድ ቴክኖሎጂ ነው ስለዚህ በአጠቃላይ ከ15 አመት በላይ በዚህ ዘርፍ ላይ ቆይቻለሁኝ በዚህ ጊዜ ውስጥ ገጠሩንም ከተማውንም መንግስታዊ ያልሆኑ ድርጅቶች ሌሎች የግል ሴክተሩን ጭምር አገልግያለሁ በዚህም ደግሞ ከፍተኛ የሆነ ትምህርቶችን ያገኘሁበትና የመጣሁበት ሁኔታ ነው ያለውና ያ ወደዚህ ወደ ስራው መስክ እንግዲህ በአጠቃላይ ወደዚህ ሴክተር ሞር እንትን ያልኩት ከመጀመሪያው ጀምሮ መነሻዬ ይሄ ነው ባጭሩ እንግዲህ ስራህ ብዙ ቦታ አስገብቶሃል እና አስነክቶሃል ብዙ በገጠሩም በከተማም ሄዳል እርግጠኛ ነኝ በዚህ በዋሽ ጉዳይ ውስጥ ከተለያዩ ደግሞ ከኢትዮጵያም ውጭም የተጓዝክ ይመስለኛልና እስቲ የፍሳሽ አወጋገድ የደረቅም ይሁን የእርጥብም እስቲ የነበረህን ልምዶች ከስራ አንጻር እስቲ አውራ ትክክል ነው እንግዲህ ያው
ስራ ላይ በነበርኩ ወይም በቆየሁበት ጊዜያቶች ውስጥ የተለያዩ ያው እንደ አገራችን ውስጥ ገጠርም ከተማም በተለይ በገጠር የገጠር አካባቢው እና የከተማ አካባቢ ምን ሊመስል እንደሚችል በተግባር በተፈተነ መልኩ ብዙ ነገሮችን አከናውኛለሁ። እንግዲህ በዚሁ መሃል ላይ ደግሞ የተለያዩ ድሎችን በማግኘት ከኢትዮጵያ ውጪም እንደዚሁ ለስልጠና እንደገና ደግሞ ልምድ ልውውጥ ለማድረግ እንደገና ደግሞ ልምድም ለማካፈል ጭምር ማለት ነው የተለያዩ አገሮች ሄጃለሁኝና ይሄም ደግሞ ሞር የተሻለ ዚ ረጅም ጊዜ ያካበትኩት ንውቀት የበለጠ ለሌሎች የማካፈል ከሌሎችም የመማር እድልን ፈጥሮልኛል። በጣም ብዙ አገሮችን ለማየት ወይም ደግሞ የተለያዩ አገሮችን ልምድ ለማግኘት ሞክሬያለሁ በዚህ በስልጠና ሂደት ማለት ነው። አውሮፓ ወደ ሩቅ ምስራቅ እንደ ጃፓን የመሳሰሉ በጣም ደግሞ ያደጉ ሀገሮች ወደ ስዊድን የመሳሰሉ ሀገሮችን ለማየት እድሉን አግኝቻለሁ። ይሄም ደግሞ ለስራዬ በጣም ትልቅ እንትን አምጥቶልኛል። ጃፓን ስትል ሶሪ ጃፓን ስትል ጃፓን በጣም በመጸዳጃ ቤት ታብሶ መጥቀዋል አይደለ? የተለየ ሌቭል ላይ ነው ያሉት። ፍላሽ ራሱ የሚያደርግ ፍላሽ እንኳን ሌላ ማገር ሊያደርግ ይችላል፣ ግን ሲስተሙን ክሪኤት አድርገው ውሃ እጅ የሚታጠብበትን ፍላሽ እንዲያደርግ አድርገዋል። እና ከዛ ካያቸው አዳዲስ ነገሮች መማር የምንችላቸው ለኢትዮጵያ ምንስ አንድ አይነት አይተሃል? ሌላ ሀገር ስትሄድ አዎ ይህም ኢትዮጵያ አለ ይህም ችግር ኢትዮጵያ አለ ያልካቸው ምን ነገሮችን አይተሃል? ትክክል ልክ ነው። ያው እንግዲህ ኮመንን የሚያመሳስሉ ብዙ ነገሮች ይኖራሉ። ያው የተለያዩ ሀገሮች ብንሄድም ማለት ነው ያው ሰውነንና እንደ ሰው ሁላችንም ያመሳሰነን የሚችል ነገር በምንኖርበት ወይም በምንንቀሳቀስበት የትኛውም እንቅስቃሴ በምናደርግበት ሁኔታዎች ሁሉ ዌስት ጀነሬት እናደርጋለን። ይሄ የትም ዓለም ላይ ጃፓንም ይሁን ያው የሰው ባህሪ ነው። የትም ቦታ ደግሞ ሊፈጠር የሚችል ነገር ነው። ትልቁ ነገር ያው እንዴት አድርገን ይሄንን ማኔጅ እናደርጋለን የሚለው ነገር ነው እኛን የሚለያየው። እና የተለያዩ ሀገሮች ሄጄ ያገኘሁትም ነገር በእርግጥ የሚለያዩ ብዙ ነገሮች አሉ። የአቅማችን ሁኔታ፣ ያለንበት ደረጃ፣ ለምሳሌ በጣም ያደጉ ሀገሮች እና እኛ ደግሞ ገና በማደግ ላይ ያለን ሀገሮች ከመሆናችን አንጻር የተለያዩ እኛን ልዩነታችንን የሚያሰፉ ብዙ ነገሮች እንዳሉ ሆነው ነገር ግን ከእነሱ የምንማረውም እኛም ደግሞ ለእነሱ ልናካፍል የምንችለው ነገር አግኝቻለሁ። እና ከዚህ አንጻር ስናየው ቅድም እንዳልኩት አንዱ ዌስትን በተለይ ቆሻሻ ደረቅም ይሁን ፍሳሽ ቆሻሻዎችን ከማመንጨት ባለፈ ኃላፊነት ወስደን እስከ መጨረሻው ድረስ ሙሉ ሳይክሉን እንዴት አድርገን መዝጋት አለብን የሚለው ነገር ላይ ከነሱ ብዙ ልምዶች ያገኘንበት ሁኔታ ነው ያለው። ቅድም ስናወራ በጣም ኢንትረስቲንግ ነገር እያወራኸኝ ነበረ ስለ ቆሻሻ አወጋገዳን ጃፓኖች አገር ያየሁን ኤክስፒሪየንስ በጣም የሚገርም ነበረ። የቆሻሻ የሚያስወግደው ተቋም ከጧት ጀምሮ ኢቭን ግለሰቦቹ ምን ያህል እና አድ መጨረሻ የቀኑ መጨረሻ ላይ ምንም ቆሻሻ የለም። ይሄን አውራለሁ በጣም ኢንተረስቲንግ የሆነ ነገር ነው። ከተለያዩ እንግዲህ አገሮች የተለያዩ ጥሩ በጎ ነገሮችን ያየንበት በጣም የሚያስደምሙ ነገሮችን ያየንበት ሁኔታ አለ። ለስልጠና ጃፓን በሄንበት ወቅት እኔና አንድ ሌላ የስራ ባልደረባ የነበረ አብረን ይሄን ነው እና በተለይ የደረቅ ቆሻሻ አያያዝ አጠቃቀም ማኔጅመንት ጋር በተያያዘ ነበር ስልጠና የሄንበት። ለሶስት ሳምንት ነው ጃፓን የቆየሁት። በዛን ወቅት እንግዲህ በወሰነው ስልጠና አንዱ ጽንሰ ሀሳቡን ክላስ ውስጥ ወይም ደግሞ ክፍል ውስጥ ነው የሚሰጠው። ሁለተኛው ደግሞ በተግባር ወጥተን እንዴት እንደሚሰሩ አይናችን ማየት ነበር እና አንድ ቀን ከመጀመሪያው እስከ መጨረሻው ድረስ ያለውን ሲስተማቸውን ለማየት ጠቅላላ አሰልጣኞቹ ፕሮግራም ይዘውልን የሄንበት ሁኔታ ነበር እና ኦልሞስት 12 ሰዓት ያው በእነሱ አቆጣጠር ንጋት ላይ ማለት ነው የዌስት ማኔጅመንት በተለይ የደረቅ ቆሻሻ ስራ ላይ የተሰማሩ ስታፎች፣ ሰራተኞች ከኃላፊው ጀምሮ ማለት ነው አንድ ልክ እንደዚህ ሰፋ ያለ ስራ የሚጀምሩበት ሴንተር አለ። እዛ ስንሄድ ሁሉም የተሟላ የደንብ የስራ ልብስ ለብሰው ሙሉ ማለት ነው ጤንነታቸውን በማይጎዳ መልኩ ከእግራቸው ከታች ጀምሮ እስከ ላይኛው ድረስ ሙሉ አልባሳትን ለብሰው ሰልፍ ይዘው ከዛ በኋላ ሁሉም ኃላፊውም ሰራተኛውም ወደ መስክ የሚሄደው ቢሮ የሚሰራውም ሰራተኛ በሙሉ
ስፖርታዊ እንቅስቃሴ ያደርግ ነበር አብረን ሁሉ የመስራት ድል አጋጥሞናል በጣም ነው ያስደነቀን ይሄ አንዱ የመጀመሪያው ነገር አንድ ሁሉም ስታፍ አንድ ላይ እንደ ቲም ወይም እንደ ቡድን የመጀመሪያው ስራውን ከዛ ተነስተው ነው እንትን የሚያደርጋው ሁለተኛ ደግሞ ከዛ ባለፈ ደግሞ የለበሱት ለስራ የሚያስፈልጉ ነገሮችን በሙሉ ትጥቃቸውን አሟልተው ራሳቸው ምን ያህል ለስራ ዝግጁ አድርገው እንደሚሰማሩ ያየንበት ሁኔታ ነው ያለው እንግዲህ ከዛ በኋላ ምንድነው ወደ ተግባር ነው እያንዳንዱ ሰራተኛ ወይም ስታፍ የሚሄደው በተሰማሩበት ሁኔታ የዛን ጊዜ ያው በቴክኖሎጂ በጣም ያደጉ ሀገሮች ከመሆናቸው አንጻር ታይዞ በጣም ዘመናዊ መሳሪያ ይጠቀሙ ነበር ለኛ ራስ በጣም ሲያስገርመን ነበር ሞባይል ስልክ ይዘው እንዴት ኮሙኒኬሽን እንትን ግንኙነት ሲያደርጉ እንደነበረ ከዛ በኋላ እየሄዱ ደግሞ ከእያንዳንዱ መኖሪያ ቤት ወይም ደግሞ አፓርትመንት ወይም ብሎክ እንዴት እንደሚሰበስቡ ሁሉ ያየንበት ሁኔታ አለ። እዛ ሀገር ሁሉም ቆሻሻ በአይነት በአይነት ተዘጋጅቶ ሰው አዘጋጅቶ አዎ ሰው መኖሪያ አለ መኖሪያዎቹ አጠገብ የተቀመጡ የደረቅ ቆሻሻ ማጠራቀሚያዎች አሉ። ኦኬ ማስወገጃ ቦታ ሌብል ተደርጓል። አዎ ወረቀት ጠርሙስ ከሆነ የተለያዩ አይነት ሊበሰብስ የማይችል ሊበሰብስ የማይችል በሚል የተለየበት ሁኔታ አለ። ሌላው በጣም የሚያስገርመው ሳምንታዊ ፕሮግራም አላቸው። መቼ ዌስት ኮሌክሽን እንደሚሰራ ህብረተሰቡ ያውቃል። ስለዚህ ነዋሪው ራሱ ግለሰቡ ራሱ ሰኞ ምን እንደሚደረግ ባክሰኞ ምን እንደሚደረግ ሮብ ምን አይነት ቆሻሻ እንደሚሰበሰብ ስኬጁል አላቸው። ያ ስኬጁል ነዋሪው ያውቃል። በዛ መሰረት ሰርቪሱን ያገኛሉ ማለት ነው። ስለዚህ ያን ከሰበሰበ በኋላ በራሱ ቻናል ተከትሎ እስከ መጨረሻው ድረስ ይሄዳሉ። በጣም የሚያስገርመው ነገር ቆሻሻ ሀብት ነው እንጂ ቆሻሻ እንዳልሆነ በትክክል ባይናችን ያየንበት ሁኔታ እና እንደውም ይሄ የደረቅ ቆሻሻ ማጠራቀሚያ ቦታ የሚባለው ነገር ሁሉ ለመለወጥ ወደ ዜሮ ዌስት የሚለው አይነት አሁን ብዙዎቹ ሀገሮች በተለይ ያደጉ ሀገሮች የሚከተሉት ስትራቴጂ የተከተሉ ያሉበት ሁኔታ ነው። ብዙ ማቃጣያ ኢንሲነሬተሮች አሏቸው ጃፓን ውስጥ። ያንን ወደ ኃይል ለውጠው ያንን ኃይል ደግሞ እንደገና ወደ ኤሌክትሪክ እንትን ከገባ በኋላ የሚጠቀሙበት ሁኔታ ነው ያየነው እና ያንን ስናይ ወደኛ ኮንቴክስት ስንመጣ ያንኑ ነገር እዚህኛ ሀገራችን ላይ ማምጣት አንችልም። ግን ከነሱ ተምረን ቦታ መድረስ አለብን የሚለውን ነገር ግን በጣም እንደህልም ቪዥን ልናረግ እንችላለን። እንደመቸም ያንን ቆሻሻ ሰብስቦ ወደ ኃይል መቀየሩ ወይም ዜሮ ቆሻሻ ማድረጉ እንኳን ቢያቀተን ግን ቢያንስ ስርዓት በያዘ መልኩ ቆሻሻዎቻችንን ስራት ማሲያዝ ምን ይችላል ይመስለኛል። ከሆነ ቦታ አትሊስት ግማሹ ላይ ድረስ መድረስ ምን ይችላል ይመስለኛል። ከነሱ ተመክሮ ዌስት ማኔጅመንት እና ዌስት ዲስፖዘል አሁን አንተ ያወራህ እንት ነው እኛ ጋር ዲስፖዝ ነው ያደረግን ያለ ነው። ማኔጅመንቱ ላይ ኢቭን ሰፖርት ለማድረግ ራሱ ከቤት ውስጥ ስንቶቻችንን እነቱን ለመናገር ላስኪቱን እና ቆሻሻውን ለይተን ለቆሻሻ መተውሰ ኮሌክት ለሚያደርጉት ወንድሞቻችን እና እህቶቻችን እናስቀምጥላቸው እነቱን ለመናገር። ምክንያቱም አሁን አም ሹር አሁን ካልከው ጃፓን ውስጥ በእርግጠኝነት ሪሳይክል የሚደረግና ሪሳይክል የማይደረግ ዌስት ኮምፕሊት ዌስት የሆነና የሚጣልንና ተመልሶ ሊጠቀምበት የሚችልን ተለያይተው ነው የሚያስቀምጡላቸው ህብረተሰቡ ራሱ ማለት ነው። ሶ ባይ ዘ ታይም እነሱ መተው ኮሌክት ሲያደርጉ ያንን ዌስት ማኔጅ ነው የሚያደርጉት እንጂ ዲስፖዝ አይደለም የሚያደርጉት። እኛ ሀገር ግን ከራሴ ማለት ነው ራሴን እጅ እንዲህ ነው የምጠቆመው። ምክንያቱም ራሴ ቆሻሻ መተው ኮሌክት የሚያደርጉ ልጆች ሲመጡ እውነት አዘጋጅተን እንጠብቃለን? እውነት ወረቀትንና ወጥን ለይተን እንትንላለን ወይስ አብረን ነው እንትን የምንለው? ልጣጭ ድንች ልጣጭና ፌስታ ለይተሽ ማዳበሪያውን እናጸዳለን። አሁን አንዳንድ ጊዜ ኖቲስ የማደርገው ምንድን ነው ማዳበሪያው ራሱ ቆሻሻ የምንጥልበት ማዳበሪያ ራሱ ንጹህ አይደለም። ምክንያቱም ቆሻሻ የምንጥልበት ስለሆነ ቆሻሻ ስለሆነ እሱ ቆሻሻ ነው ብለን እንትን ምና አይ ዊሽ እንደዚህ አይነት ላይክ ቢሄቪየራል እንትኖችን ብንማር ምክንያቱም ስራውንም ለማቅለል ኦሬዲ ሲስተም ውስጥ ካለ አሁን በየቤታችን ድሮ በየቤቱ እየመጣ ነበርም ኮሌክት የሚደረገው። አሁን ግን ነገሮች ተቀይረው ሀገራችን እያደገች ስትመጣ በየቤታችን ልጆች እየመጡ ኮሌክት ያደርጋሉ። እነዚህ ደግሞ ኮሌክተር እንዴት ነው ቀላል የምናደርግላቸው? እሱ ነው ምላጭ ምናምን ብቻ ሳይሆን አይ ነው ምላጭ ማድረግ የለብንም እንዳይቆረጡ ምናምን እሱን የስ ኬሚካል በሰንስራት ማስወገድ አለብን የስ። ከዛ ባሻገር ግን ዴይ ቱ ዴይ የተበላሸ ነገር ምን ደፋ በማዳበሪያ እቃችንን እንትን ምንለው
እንዴት አድርገን ነው ማኔጅ ለማድረግ እንደመች ለመጠቀምም እንደመች ማለት ነው ከባሽ እሱ በነገራችን ላይ ባህሪሽን አሁን ለዚህ ለቆሻሻ ለሚጠለው ሰው ይሄን በዚህ ጋር ለይለት ይሄን በዚህ ጋር ለይለት ይሄን በዚህ ጋር ለይለት የሚለውን ሐሳብ ስታነሽ ራሱ ያለሽን የቆሻሻ መዝረክረክ መብዛቱን ምንን አላስፈላጊውን ነገሩን ታይና ራስሽን ማኔጅ ማድረግ ትጀምራለሽ። ለነገራችን የቆሻሻ ላለማብዛትም በቀላሉ ማኔጅ ሊደረጉ የሚችሉ አጠቃቀም ህይወትሽንም ሁሉ መስመር ማስያዝ ትችያለሽ መስለኛል። ቀደም ስዊድን ሀገር ይያልክ እንዴት ማህበረሰቦች ይያንዳሉ ግለሰብ ስታወራ የነበረ ትክክልክ ነው። እንግዲህ ይሄ ነገር ያው የመጀመሪያ መነሻ የሚሆነው ለማህበረሰብም እንደ ሀገርም ስናስብ ከግለሰብ ነው የሚጀምረው። ግለሰብ ማለት አሁን ይያንዳንዳችን መኖሪያ ቤት አለን ቤተሰብ አለን ከዛ ጀምሮ ነው ይሄ ነገር አሁን በተለይ እነሱ ሲሰሩት የነበረው ካስተሳሰብ ጀምሮ ያንዳንዱን ሴት አፑንም ሁሉንም ነገር ከዛ ጀምሮ ነው እየተሰራ ያለውና ወደ አጠቃላይ አገራዊ ወይም ከተማዊ ገጽታ እንዲመጣ የሚደረገው። ስለዚህ እንደኛ ሁኔታ ያንዳንዳችን ኃላፊነት መውሰድ ያለብን እኔ ለማመነጨው ወይም እኔ ለመፈጠረው ቆሻሻ ሌላው ሰው ኃላፊነት ሊወስድ አይገባም ወይም መውሰድም የለበትም። ምክንያቱም እኔ ነኝ ያን ቆሻሻ ጀነሬት ያደረኩት እስከመጨረሻው ድረስ ያለውን ኃላፊነት መውሰድ ያለብኝ እኔ ነኝ። ግን አሁን እኛ ሀገር ሁሉም ሰው ወይም የትኛውም መስሪያ ቤት ጀነሬት ያደርጋል ነገር ግን ያ ዌስት ከግቢው እስከሚወጣ ወይም ከመኖሪያ ቤቱ እስከሚወጣ ወይ ድረስ ብቻ ኃላፊነቱን አርጎ የማየት ነገር ነው ያለው። ግን ይሄ ሊሆን አይገባም እስከመጨረሻው ድረስ የዛ ያመንጩ ኃላፊነት እንዳለ ነው። በእኛ ማገር በተለያዩ ህጎች ደንቦች ላይ አለ ተቀምጧል። ያው አሁን አፈጻጸሙ ላይ ካልሆነ በስተቀር እንደዛ አይነት ነገር ነው ያለውና እዚህም አሁን ቀደም እንዳነሳሽው ማራኪ በተለየ ጽዳት ማህበራቶች አሉ። በአጋጣሚ ሆኖ ይሄንን አዲስ አበባ አስተዳደር ከተማ አስተዳደር በነበርኩበት ወቅት የጽዳት ማህበራት እንዲደራጁ ይሄ ነገር እንዲሰራ ፕሮሰሱሪ ኢንጂነር እንዲደረግ ከነበሩ ሰዎች ውስጥ አንዱ ነኝ። እንደውም አጋጣሚ ሆኖ ያን ኮሚቴ ኦልሞስት ይሄን ስራ ሲሰራ የነበረው ኮሚቴ ጋር አብረን ስንሰራ ነበር ሊድም ሳረግ ነበር በአጋጣሚ ሆኖ። ስለዚህ ብዙ የስራ እድል ፈጥሯል ጥሩ ነው። አንዳንድ ሲስተሞች ተዘርግተዋል። ሁለተኛ ደግሞ ገቢ ምንጭም እንዲያገኙ የተደረገበት ሁኔታ አለ። ግን አሁን ስናይ ራሳችን አሁን ከምንኖርበት አካባቢ ጀምሮ ስናይ ግን መስተካከል የሚገባቸው ብዙ ነገሮች አሉ። ለማህበራት የምንሰጠው ከከበሬታ ጀምሮ የኛን ቆሻሻ ሊያነሱ የሚመጡ ሰዎችን ምን አይነት ክብር ፍቅር ልንሰጣቸው ይገባል የሚለውን ራሱ ማየት ይገባል። ምክንያቱም የኔን ቆሻሻ ነው ሌላው ሰው መጥቶ የሚወስ እኔ ማድረግ የሚገባኝን ነገር ነው ሌላ ሰው ሊሰራልኝ እየመጣ ያለው። ለዚህ ሰው ደግሞ መስጠት ያለብኝ ክብር ፍቅር በጣም እንትን ያለ መሆን ያለበት ነገር። ግን እንዴት ነው የምናያቸው? እንዴት ነው የምናስተናግዳቸው? ኢቭን ቆሻሻችንን ከቤታችን አውጥተን የተወሰነ ርቀት ላይ ለማቀበል እንኳን ፈቃደኛ ማንሆንበት ሁኔታ አለ። ስለዚህ ይሄንን ሁላችንም በዚህ መልኩ ነው እንግዲህ ስልጣኔ ወይም የከተማ ገጽታ የሀገር ገጽታ የሚለወጠው ከግለሰብ ወይም ከመኖሪያ ቤት ነው ስንል ወይም ከቤተሰብ ነው ስንል ይሄንን ነገር ነው ሁላችንም እንትን ማድረግ መቀየር ያለብን የሚል እንትን ነው። በጣም እንደ ቤታችን ውስጥ እንዳለው ቆሻሻ ምናስወግደው እንዳለ ሁሉ ሰውነት ስንበላ ደግሞ ሰውነታችን ደግሞ ማስወገድ ያለበት ቆሻሻ አለና እሱ ከሱ አንጻርስ እስቲ ወደ ሽንት ቤታችን እንምጣና ፕሮግራማችን መጨረሻ ቤት ላይ የሚያተኩር እንደውም ቅድም ስናወራ ነበር አሁን ኮንዶሚኒየም አንዳንድ ያሁን ከከተማ ክልል ወይ ወጣ ያሉ እንዴት ነው የፍሳሽ ማስወገጃው ከከተማው ወራጅ ጋራ ነው ግን አብዛኞቹ ጋር ችግር አለ እየተባባለን ይወራል ነበር። የሚሰራው ሴፕቲክ ታንክ እውነት እያንዳንዱ ምን ያህል ሰው ይኖራል? በዛ በእያንዳንዱ ቤት ውስጥ ምን ያህል ሰው አለ? ሲጀመር ደግሞ እንግዳንም ሁሉ መካተት መቻል አለብሽ። ያንን ያገናዘበ ነው ወይ ምን ትላለህ? ትክክልክ ነው። እንግዲህ ያው የዚህ እንግዲህ ሳኒቴሽን ስንል አንዱ ፓርት ያው ደረቅ ቆሻሻም የፍሳሽ ቆሻሻንም ወይም በሊኩዊድ ዌስት ወይም ፌካል ስላጅ ማኔጅመንት ተብሎ የሚጠራውንም ፓርት ያካትታል። ስለዚህ ከዚህ አንጻር የምናየው አጠቃላይ ሁኔታ ምንድን ነው? እንግዲህ የመጀመሪያው ነገር ከፕላኒንግ ነው የሚነሳው ወይም ደግሞ ከእቅድ ከከተማ እቅድ ፕላን ጋር ተያይዞ ማለት ነው። ያው አሁን እንደ አዲስ አበባ ብዙዎቻችን ከተማ አዲስ አበባን ጨምሮ ማለት ነው መጀመሪያውኑ
ቀደም ብሎ በደንብ የተሰራለት ፕላን ደሆነ ወይ ማስተር ፕላን ኖሮት በዛ መሰረት የተዘረጋጀ ከተማ ቢሆን ችግር የለውም። ብዙዎቹ ውጭ ሄደን የምናያቸው ነገሮች ከተማው ሳይሰራ እነዚህ ኢንፍራስትራክቸሮች ወይ እነዚህ መሰረተ ልማቶች በሙሉ ዝግጁ ሆነው ሰዎች መጠቀም ሲጀምሩ ሲስተም ውስጥ እየገቡ የሚሄዱበት ሁኔታ ስለሚኖር ችግር አይኖርም። ነገር ግን አሁን እንደኛ ሁኔታ እንደ አዲስ አበባ ወይ ሌሎች እየፈጠሩ ያሉ ከተሞች ስናይ ከተሞቹ ከተፈጠሩ በኋላና ችግሩ ኦሬዲ ዲቨሎፕ ካደረገ በኋላ ከመጣ በኋላ ነው ወደ መፍትሄው የምንሄደውና እንደዚህ አይነት ችግሮች ብዙዎች ከተሞቻችን ላይ ይታያሉ ኢቭን አዲስ አበባም ጭምር ማለት ነው። ስለዚህ የዚህ ፍሳሽ ወይም የመጸዳጃ ቤት ችግር እንደ ሀገራችን ትልቅ ቁልፍ ችግር ነው። የትኛውም ከተማ ብንሄድ ይሄ ከዚህ ችግር ነፃ የሆነ ከተማ የለም። ለዚህ ደግሞ የተለያዩ ምክንያቶች አሉ። እነዚህ ምክንያቶች ላይ መስራት ይጠበቃል ትክክል ነው። ነገር ግን አንዳንድ ጊዜ ደግሞ ዲዛይን ስንሰራ ወይም ደግሞ ለምሳሌ አሁን ቅድም እንደተባለው ሴፕቲክ ታንክ ወይም ደግሞ በግለሰብ ደረጃም ይሁን ወይም ደግሞ በኮንዶሚኒየም በማህበረሰብ ደረጃ ሲሰራ ያንን ነገር ስንሰራ ትክክለኛ ውቀት ያላቸው ምን ያህል ሰው እንደሚጠቀም በቀን ያ ሰው ምን ያህል ዌስት እንደሚያወጣ አይነ ምድርም በፍሳሽ መልኩም በደረቅ መልኩም ሌላው ደግሞ ምን ያህል ሰዎች በጊዜያዊነት መተው ራሱ በእንግድነትም ጭምር እንበል ወይ ደግሞ የተወሰነ ልዩ ባለማክበርም የሚደረግ ነገር ካለ እነዛን ሁሉ ነገሮች አካቶ ነው ቅድም አረጋ ያለብን በያስባለሁ። ማህበር አለ ልደት አለ እኛ ደግሞ በጣም አለ ከክፍለ ሀገር የሚኖር የሚኖር አሁን ሜቢ because of the corona ጊዜ ሰው ተራራቀ እንጂ ሁሉም ነገር አለ ልደት አለ ጓደኛ ይጠያየቃል ሰው ይወልዳል ሰው ይወልዳል ኦ ሶ ያ ሁሉ ኮንሲደር መደረግ አለበት። ትምህርት ቤቶች አሁን ደግሞ ሌላ ምንድነው ከትምህርት ቤቶች አንፃር ለዩኒቨርሲቲዎች እና ሶፎርት እንትን አለ ወይ እሱስ ፕላን ተደርጎ ነው ወይ ወይስ አሁን እንደ ማስተካከል የሚያለብን ነገሮች እስካሁን ድረስ የተሰሩ ነገሮች ሆነው ትንሽ መሻሻል ላይክ በትንሹ ብናሻሽለው ነገሮችን የተሻለ ነገር የተሻለ ደረጃም ላይ መድረስ እንችላለን። አሁን ዌስት ማኔጅመንት ላይ ቀደም ስናወራ ለመለየት ላስኪትን እናንተ መለየት ቴክስ 5 ሚኒትስ ለነሱም እንደምናከብራቸውና እንደምንወስ ምላጭ አሁን እኔ አሁን ሁሌ ምላጭ ፈራለሁ ማስገባት ሹል ነገር ለምን በጃቸው ይናክቷል በየሰለም ስንት ስለምል እንሳቀቃለሁ። ልክ እንደዛ ወረቀት ለብቻ ሪሳይክል መደረግ የሚችሉ ነገሮች ወይ መጠቀም እንደገና ማኔጅ ያንን ዌስት ማኔጅ ልክ እንደዛ መጸዳጃ ቤትም ጋር ሴፕቲንግ ታንክ ጋር ስንመጣ ቤት ኮንዶሚኒየም አካባቢም ሊሆን ይችላል ትምህርት ቤት አካባቢም ሊሆን ይችላል የተለያየ እንትኑ ማሻሻል ትንሽ ብናሻሽለው ሌላ ሀገር ያየናቸው የምትላቸውን እስቲ ካለ እንግዲህ በተለይ ከትምህርት ቤት ጋር ተያይዞ የናሽናል ወይም ደግሞ ብሔራዊ ስታንዳርድ ነገር ያው አጠቃላይ ትምህርት ቤት ጉዳይ በተመለከተ የትምህርት ሚኒስቴር ያው ባለቤት ነው ኦቨርሆል ማለት ነው። ነገር ግን ያው ብቻውን ሳይሆን ከሌሎች አጋር ድርጅቶች ጋር በመሆን እንዳጠቃላይ የዚህ የስኩሎች ወይም ደግሞ የትምህርት ቤቶች የዚህ የውሃ ሳኒቴሽን እና ሃይጂን ሁኔታን በተመለከተ ስትራቴጂ ጋይድላይን እንደዚህ ዶክመንቶች አልነበሩንም። እሱ ተዘጋጅቷል እንደ ዋተር ኤድ በዚህ ላይ ከፍተኛ ቴክኒካልና የቴክኒክና የፋይናንስ ድጋፍ አድርገን ኦሬዲ ጸድቆ አለ። እንደገና ናሽናል ስታንዳርዶች አሉ የዲዛይን ስታንዳርዶች ማለት ነው የትኛው ትምህርት ቤት ምን ያህል በተማሪ ቁጥር በወንድ በሴት ሁለተኛ ደግሞ አመቺነቱ ለምሳሌ ለልጃገረዶች ሴቶች አመቺ ነው ወይ ያ ሁለተኛ አካለ ስንኩላን ለሆኑ ዲሴብል ለሆኑ አመቺነቱ ሁሉ ግንዛቤ ባለው መልኩ ዲዛይኖች የተሰሩበት ሁኔታ አለ። ይሄ ዲዛይን በተለያየ ቦታ በተለያየ አጋር ድርጅቶችም የተለያየ ቦታ ላይ የተሞከረበት ሁኔታ ነው ያለው። እንደ ዋተር ኤድ እኛ ባሁኑ ሁለት ትምህርት ቤቶች ላይ አዲስ አበባ ላይ ያሰራን ያለነው መጸዳጃ ቤት አለ ልክ የሙሉን የናሽናል ስታንዳርድ ባሟላ መልኩ ያሁን ለምሳሌ የልጃገረዶች የወር አበባ በሚመጣበት ወቅት በዛን ሰዓት መቅረስ ሳይኖርባቸው እዛው ትምህርት ቤታቸው ጋር ተገቢ የሆነ ነገር ተዘጋጅቶ የተለየ ክፍል ወይም ኤምኤችኤም የምንለው በእንግሊዘኛ ማኒስትራል ሃይጂን ማኔጅመንት የወር አበባ ጋር ታይዞ እንትን የሚያደርጉበት ክፍል ያለው አካለ ስንኩላን የሆኑ በቀላሉ የመጸዳጃ ቤት አገልግሎት የሚያገኙበትን ስታንዳርድ ያለው ሁለት ትምህርት ቤቶች ላይ
የአንደኛ ደረጃ ትምህርት ቤቶች ላይ ያሰራን ያለ ነው። በአብዛኛው ኮንስትራክሽኑ ያለቀ ነው። በቀጣይ ወደ ሁለት ትምህርት ቤቶች እንተናርከን ያንን እንደ ሞዴል ታሳየን በኋላ እዚህም አዲስ አበባ ውስጥም ይሁን ሌሎች ከክልል ያሉት ያንን ነገር ሞር አጉልቶ እንደ ሞዴል ወስደው እንዲሰሩበት በትክክል ዲዛይን ላይ ዲዛይን ወረቀት ነው ወረቀት ላይ ያለ ነገር ያው የምናየው ነገር ነው ግን መሬት ላይ አውርዶት መስራት ይቻላል የሚለውን ነገር በአይናቸው አይተው ያን ነገር ጥቅሙን ማውቀው ሌሎች እንዲወስዱት እየሰራን ያለንበት ሁኔታ አለ እና እንደዚህ አይነት በጣም በየቦታው ያሉ አጋር ድርጅቶችም እየሰሯቸው ነገሮች አሉ ግን አጠቃላይ ሁኔታውን ስናየው ብዙ መስራት የሚጠበቅብን ብዙ ክፍተት ያለው ሆነው ኢቭን የመጸዳጃ ቤቶች ቁጥር ከተማሪዎች ቁጥር ጋር ራሱ የማይመጣጠንበት ያው ዝም ብለን እንኳን አንድ ትምህርት ቤት አሁን ሄደን ተማሪዎች ረፍት በሚወጡበት ሰዓት ብናይ እንዴት ነው መጸዳጃ ቤት እየተጠቀሙ ያሉት እንዴት ነው ውሃ እየጠጡ ያሉት ንጹህ መጠጥ ውሃ ሴቶች የራዋቸው ስለመጣ ትምህርት ቤት ነው እየቀሩት እዛ አካባቢ አመቺ ነገር ባለመኖሩ ከትምህርት ገበታቸው የሚቀሩበት ሁኔታ ነው ያለው ይሄንን ለማስቀረት እየሰራን ያለንበት ሁኔታ ነው ያለው ግን ብዙ መስራት ይጠበቅብናል ብዙ ክፍተትም ነው ያለብን ይሄ ደግሞ በመንግስት ብቻ ወይም በአንድ መንግስት ተቋም ብቻ የሚሰጥ ነገር ሳይሆን የግል ባለሀብቶቹ አጋር ድርጅቶች መንግስታዊ ያልሆኑ ድርጅቶች ሁሉም አንድ ላይ ተቀናጅቶ አብሮ መስራት የሚጠይቅ ትልቅ ስራ ነው ብዬ ነው በጣም አግሪ ቀደም ይሄንን ጉዳይ የሚያወራን ነበር ሁሌ እንደምናነሳው የመጸዳጃ ጉዳይ ባለቤት የለውም ሆኖም ግን የተለያዩ ድርጅቶች ቀደም ያው ዋሽ በሚል ጉዳዩን ታክል ለማድረግ እየተሰራ ነው ግን አሁንም እኔ አሮ ነው አስተካክሉኝ ከተሳሳትኩ አንድ አካል መኖር አለበት ብዬ አስባለሁ እርግጥ ነው የተለያዩ ኦርጋናይዜሽኖች የተለያዩ ተቋማት በዚህ ጉዳይ ላይ ተሰራላችሁ ለማን ነው የምታስረክቡት ያው የተሰሩትን ነገሮች አሁን ይሄን አልክ እንግዲህ ትምህርት ቤት ነው የምታስረክቡት ወይም ደግሞ ለሆነ ኮሚዩኒቲ ነው ሰስቴነብል እንዲሆን ጽዳቱን የጠበቀ እንዲሆን አንድ የሆነ አካል ይሄው ተቋማት እንዳሉ ሆነው ግን የበላይ አካል አንድ ተቋም መኖር የለበትም ወይ ብለ ታስባለህ እስቲ ካለ ማራኪ ምስቲ አን ኮመንት ለር ትክክለ ጥሩ ጥያቄ ነው ሃት ሲት ላይ ያስቀመጥሽው ግን ጥሩ ጥያቄ ነው እኔ እንትኔ ምንድነው ዋተር ኤድ አሁን እንደ ዋተር ኤድ ትንሽም ዲስከስ ብናደርግ ደስ የሚለኝ ዋተር ኤድ በጣም የተለያዩ ፕሮጀክቶችን ኦቨር ዘ ይርስ ሩራል ኤሪያ ላይ አሁን ደግሞ አርበን ላይ በጣም ኢንጌጅድ ናቸው እና ዋተር ባየስድ ነኝ ሜቢ አም ባየስድ ጀስት አ ሊትል ቢት ሜቢ ቢካዝ ግን አሁን ከዚህ በፊት ከሰራችሁት ከሌላ ሀገር ካገኛችሁ ተሞክሮ ኢትዮጵያ ውስጥ ላይክ እንደ ድርጅት አንተ ደግሞ እንደ ዋሽ ኤክስፐርት ክፍተቱ የቱ ጋር ነው ግንዛቤ ነው ወይስ ግንዛቤና በአክሽን መካከል በኖሌጅ እና በአክሽን መካከል ጋፕ አለ የማናውቀው ነገር ሆኖ ነው ሽንት ቤት ሳይጸዳ እኮ እናውቀዋለን ሌላ ሰው ፍላሽ ሳያደርግ ከሄደ እኮ እኔ ሲሞላ እኮ ሽንት ቤት አውቀዋለሁ መንገድ ላይ ሲሞላ ሽንት ቤት አውቀዋለሁ የሽንት ቤት ነገር ስናት ራኬት ሳይንስ አይደለም በእርግጥ ማኔጅመንቱ እርስ ምንድን ነው ኖሌጅ እንግዲህ ስለ ሽንት ቤት አናቅም ስለ ሽንት ቤት አጠቃቀም አናቅም ነው ዊ ሃቭ አን ኢሹ ኦፍ ኖሌጅ ወደ ዘት ኖሌጅ ነው ችግራችን ብሄቪራል ቼንጅ እንዲኖረን የባህሪ ለውጥ አናቀው ወይንስ ከምን ካወቅንበት ጊዜ እስከ አክሽን ያለው ክፍተቱ ምንድን ነው ጥሩ እስቲ ንገረን በጣም ያከራክር ነው ግን እንደዚህ አንድ መልስ ያለው ጉዳይ አይደለም ብዬ ነው የማስበው እንደ ዋተር ኤድ እንግዲህ ያው ዋተር ኤድ መንግስታዊ ያልሆነ ኢንተርናሽናል ድርጅት ነው እና ውሃ ሳኒቴሽን ሃይጂን የምንለው ላይ ፎከስ አድርጎ የሚሰራ ድርጅት ነው ኢትዮጵያ ውስጥ ከ30 ዓመት በላይ ቆይታ አድርገናል ዓለም አቀፍ ድርጅት ነው ወደ 28 በላይ ሀገሮች ላይ አለ ዋተር ኤድ በተለያዩ ሀገሮች ማለት ነው ኢትዮጵያ ውስጥ እንግዲህ በዚህን ያህል ጊዜ ቆይታችን በአብዛኛው የንጹህ መጠጥ ውሃ የሳኒቴሽን እና ሃይጂን እንትን በተለይ ገጠር አካባቢ ላይ ሰፊው ማህበረሰባችን ያለበት አካባቢ ላይ አተኩሮ ነው ሲሰራ የነበረው ያ ማለት ሩራል ወሽ የሚለው ላይ አተኩረን ስንሰራ ነበር ላለፉት ረጅም ዓመታት በተለይ ወደ 40 ላይ አሁን ኦልሞስት ወደ
ስምንት ዘጠኝ አመት አካባቢ ጀምሮ ነው በደንብ ወደ 40 ነው ውስጥ ወይም ደግሞ ወደ ከተማ የውሃ ሳኒቴሽን ሃይጂን ውስጥ የገባ ነው። ግን አብዛኛው ሩራሎች ላይ ነው ስንሰራ የነበረው። እንግዲህ ችግሩም ያለው እዛ ስለሆነ ነበር ነው። ምክንያቱም ማህበረሰባችን ያው ሰፊው ደስ በዛ ስለሆነ አንድ ሁለተኛው ችግሩ ደግሞ በስፋት ያለው በጣም መረንተ ማለት መታገዝ ያለበት መረዳት ያለበት ኤሪያ ስለሆነ እዛ አካባቢ ነው ሲሰራ የነበረውና ስካሁን ባለው እንትናችን ከ3 ሚሊዮን በላይ የሚሆኑ የህብረተሰብ ፍሎች ላይ ተደራሽ ሆነናል በዚህ መልኩ ያው በዚህ ቆይታችን ማለት ነው። ስለዚህ ቀድም ወደ አነሳሹ ሐሳብ ስመጣ ችግሩ መጸዳጃ ቤት አጠቃቀም ወይም መጸዳጃ ቤትን አስፈላጊነት ያለማወቅ ጋር ነው ብዬ አልወስደውም እኔ። አብዛኛው ከባህሪ ጋር ተያይዞ የሚመጣ የባህሪ ያንን ባህሪ ደግሞ ወደ ተግባር የመለወጥ ሂደት ላይ ነው ትልቁ እንትን እንጂ በተለይ መጸዳጃ ቤት እንደሚያስፈልግ ከኛ የምናወጣውን ነገር እኛ እኮ ውስጣችን ይዘን የምንሄደውን ነገር ነው ተሸክመን ያለውን ነገር ከኛ ሲወጣ ነው የምንጸየፈው እንጂ እኮ ውስጣችን እኮ ውስጣችን እኮ ይዘን እየሄድን እኮ ነው። በጣም በመጨረሻ እንትን የሚያደርገንን ነገር ተሸክመን እየሄድን ነው። ይሄን ማንንም ቢክር አይደለም ማንንም። አዎ እና እኔ አንድ አስተማሪያችን ዩኒቨርሲቲ ይያለን እና ማለት እንደሰው ኦልሞስት አንድ ሴፕቲክ ታንክ ያለው አይነት ፕሮሰስ ነው ሰውነታችን ውስጥ የሚደረገው። ባዮሎጂካል ፕሮሰስ አለው ምናለው ስናገሳ ስናወጣ ዌስት ጀነሬት ስናረግ ጋስ ሲወጣ ኦል እንትኖች ከዛ ጋራ ሲሚላሪቲ ያለው በደንብ። ነገር ግን ከኛ ስናወጣው ለምንድን ነው የምንጠላው የምንጸየፈው? በጣም አስጠይቀኝ። ተፈቆ ምግብ ነው በልተ ሰውነታችን አጣራና የራሳችን የሆነው እኮ ማረገው ነገር። ስለዚህ ምንድነው ማየት ያለብን ይሄ ነገር እንዴ ከሆነ የኛው የሆነ ነገር ነው እንዴት አርገን ይሄንን መጠቀም ማኔጅ ማያዝ አለብን እንዴት ጥቅም ላይ ማዋል አለብን ብለን ነው ማሰብ ያለብን። እና ኦርጋኒክ ነገር ነው አብዛኛው ምን በላው ነገር ምን መገበው ነገር ነው ያው ወደ በላም መልክ በሽንት መልክ ባይነ ምድር መልክ የሚወጣው በእነዚህ ሁኔታዎች ያወጣን ያለ ነው ማለት ነው። ስለዚህ ይሄንን እንዴት አርገን ነው ባግባቡ ያካባቢያችንም የራሳችንም ጤና ሳይጎዳ ማኔጅ ማድረግ የሚለውን ነገር ማሰብ ያስፈልገናል። ልንጸየፍም አይገባም። አዎ አንዳንድ ቦታውም በጸዳጃ ቤት ራሱ ሰው ሲሄድ ምናያቸው አንዳንድ አላስፈላጊ ነገሮች ምናምን ሁሉ ነገሮች ይሄን ቆሻሻ ቦታ ላይ ማየትም አንፈልግሉ አለም። ግን ያ ቆሻሻ ከየት ነው የወጣው? እኛ ነን እኮ ጀነሬት ያደረግነው። ስለዚህ ማን ነው ባለቤቱ ሊሆን የሚገባው? እኛ ራሳችን ነው የመጀመሪያው ብዬ ነው እኔ የምነሳው። ከዛ በኋላ ነው መፍትሄዎቹን እየሰጠን መንግስት ጋር ሌሎች ጋር ምናምን እንደዚህ ተባብረን ለመስራቱ ካልሆነ በስተቀር የመጀመሪያው ባለቤት ልንሆን የሚገባው እኛ ራሳችን ነው የምለው። በደረቅ ቆሻሻ ዋቴቨር ዌስት ማኔጅመንት በምንለው እንትን የመጀመሪያው እንትን እኛ ራሳችን ነው አመንጪዎቹ ማለት ነው። አመንጪዎቹ እኛ ባለቤት ካልሆን ማን ነው ሊሆን ማን ነው? ለምንድን ነው መንግስትን ለምንድን ነው የጽዳት ማህበራትን ለምንድን ነው ሌሎች አካላቶችን የምንወቅሰው? አዎ ራሳችን ማድረግ ያቃተንን ማለት ነው። እነት ነው ከዚህም we're short in time ግን የሚቀጥሉት 5 አመት ያልከው የአርባን ላይ አሁን especially እንደ አሁን እስካሁን እንደነገርከን Water Aid እስከዛሬ ድረስ አብዛኛውን not all አብዛኛውን ገጠር አማ ኢትዮጵያ ላይ ነበር ሲሰራ ነበር which is ባለፈው ላይ ደግሞ የተለያየ ኤፒሶድ ላይ ስናወራ ምን አገኘ ምን እንትን አለን ከክፍለ ሀገር የሚመጣ ሰው ሽንት ቤት ስለሚጠየፍ አዲስ አበባ መጥቶ የአዲስ አበባ ሽንት ቤት ስለሚጠየፍ ደጅ መጸዳዳትን ይመርጣል ተብሎ ኮሙኒኬሽን እንትን ነበር። ለምን የኛ እዚህ ሽንት ቤቱ ቆሻሻ ነው why አው ለምን እዛ ግን ንጹህ ነው? So Water Aid እስከዛሬ ድረስ ገጠራማ ኢትዮጵያ ላይ ስትሰሩ ንጹህ ሽንት ቤት የሚባለውን ለህብረተሰቡ ሲያቀርብ ነበር። አሁን in the last 8 to 9 years ደግሞ ወደ urban so ማንም ሰው እኔም በሆነ ቤቴ ንጹህ ሽንት ቤት ኖሮኝ ሌላ ከተማ ሄጄ ሽንት ቤቱ ንጹህ ካልሆነ እንግዲህ what do you do? Open defecation here we come እንደግነት መቆፈር ይግራው ነው የሚያስከፋ እንደ ግዜና so በዚህ ላይ አሁን because በጣም ማን ነው ደጅ ላይ የሚሸነው ማን ነው ደጅ ላይ የሚጠቀመው ለምንድን ነው ሰው እንደዚህ የሚያደርገው ብለን እንትን ማለት ስንጀምር
ከአቬላቢሊቲ ባሻገር አቬላብልም ሆኖ ንጹህ ካልሆነ በሽታ ከመገዛ ሄዶ ከመግዛት ብሎ ሰው ደጅ መጠቀምን ይመርጣል። ይሄ ደግሞ ሎጂካል የሆነ እንትን ነው። የገጠራማ ኢትዮጵያ ላይ በጣም ብዙ ከሰራችሁ በንጽህና ዋሽ ዋተር ሳኒቴሽን ላይ ሽንት ቤት አወጋ ተጠቅማ ወጋገድ ደረጃ ድረስ የውሃ ቅርቦት ላይ ከሰራችሁ አሁን ደግሞ ለሚቀጥሉት 5 አመታት ወይ ኢን ዘ ፓስት 8 9 ኢየርስ አሁን ደግሞ ለሚቀጥሉት 5 አመታት ስፔሲፊክሊ አርበን ሳኒቴሽን ላይ ሰውም ሙቪ ያደረገ ወደ አርበን እንትናችን እየሰፋ መጥቷል። አዲስ አበባም መቀሌም ደብረ ብርሃንም ፔሪ አርበን እንኳን ምንላቸው መካከለኛ አርበን ምንላቸው ራስ እና ምንድነው ሐሳባችሁ ዋተር ኤድ አርበን እንትን ላይ አርበን ሳኒቴሽን ላይ እንዴት ኢምፕሩቭ ማድረግ እንደምንችል? ጥሩ እንትን ነው ሐሳብ ነው ትክክል ነው። እንግዲህ እንደ ዋተር ኤድ ቀደም እንዳልኩት ያው አብዛኛ ገጠር ላይ ስንሰራ እነዚህ ሶስቱንም ነገሮች ቅድም የውሃ የዚህ የደረቅና ፍሳሽ ቆሻሻ ጋር ተያይዞና ሃይጂን ላይ አንድ ላይ ኢንተግሬትድ አድርገን ነው ሁሉም ፕሮጀክቶቻችን ወይም ፕሮግራሞቻችን ይሄንን ማዕከል አድርገን ነው የምንሰራው። በአብዛኛው ግን አሁን ገጠር አካባቢ ስንሰራ ንጹህ መጠጥ ውሃ የሌላቸውን ውሃ መሰረታዊ ነገር ነው ለሁሉም ነገር የመጀመሪያው ለሰው ልጅ የሚያስፈልገው ነገር ከመሆኑ ጋር ተያይዞ እነዚህ ነገሮች አንድ ላይ ኢንተግሬትድ አድርገን በ3 አመት የሚሆን በ5 አመት የተለያዩ ፕሮጀክቶች በሚቀረጹበት እንደ ፕሮጀክቱ እድሜ እዛ ላይ እነዚህ ስራዎች እንሰራለን። ትምህርት ቤቶች ላይ የትምህርት ቤቶች መጸዳጃ ቤቶችን እንሰራለን። መጸዳጃ ቤቶቹ ሲንሰሩ እንግዲህ አቀድም እንዳልኩት አንዳንዶቹ ዲዛይናቸው በወቅቱ በነበረው ዲዛይን እና ስታንዳርድ መሰረት የተሻለ አገልግሎት መጸዳጃ ቤት ቢኖራቸው ግን አንድ ተጨማሪ ከቁጥር አንጻር በቂ ስላልሆኑ ሁለተኛ ደግሞ ማሟላት የሚገባቸው መሰረታዊ የሆኑ አንድ እንትኖች ማሟላት ያልነበራቸው ከመሆኑ ጋር ተያይዞ እኛ ደግሞ ያንን ያሟላ አይነት ነገር ሞዴል አይነት ነገር ሁሉንም ነገር ሁሉም ጋር መድረስ አንችልም። ነገር ግን እንደ ናሙና እንደ ፓይለት እንደ ማስተማሪያ የሚሆኑ ነገሮችን እንሰራለን። ህብረተሰቡ ውስጥም እንደዚሁ የተለያዩ ለህብረተሰብ ጥቅም ላይ የሚውሉ የጋራ መጸዳጃ ቤቶችን እየሰራን ምን ሄደበት ሁኔታ አለ። መጨረሻ ላይ የትምህርት ቤቱን ያው ለትምህርት ቤቱ ኮሚኒቲ ወይም ማህበረሰብ ነው እናስረክበው። ህብረተሰቡ ጋር ምን ሰራው ደግሞ የህብረተሰቡ ተወካዮች ይሄን ማኔጅ የሚያደርጉ አደራጅተን ስልጠና ሰጥተን የተቋቋመ ይሄ ወሽ ኮሚቴ የሚባሉ በየደረጃው እስከታችኛው መዋቅር ድረስ ያሉ አካላቶችን በማስተባበር ነው ያው እንትን የምናደርገው። ወደ ከተማ ስንመጣ እንግዲህ ወደ ከተማ የመጣንበት በጣም መሰረታዊ ችግሮች በመኖራቸው ነው። ሁለት ቁልፍ ነገሮች፣ አንዱ የአቅም ችግር ካፓሲቲ የምንለው የአቅም ክፍተት መኖሩ። እንግዲህ አቅም ሲባል ምንድን ነው? ባለን ግብዓት እንኳን በአግባቡ ያንን ከፍተኛ የሆነ ውጤት ማስመዝገብ በሚችልበት መጠን አለመጠቀም ማለት ነው። አቅም አንድ ሰው ሲባል ውስጣችንን ያለውን ነገር ነው እንጂ እኛ ከውጭ አምጥተን ለዛ ሰው የምንሰጠው ነገር አይደለም። ግን እጃችን ላይ ሪሶርስ አለ፣ ሀብት አለ። ግን ይህን ሀብት እንዴት ማክሲማይዝ አድርገን ወይም እንዴት ኤፊሽንት አድርገን መጠቀም አለብን የሚለውን ነገር ከማሳየት አንጻር ትልቅ ክፍተቶች ነው ያሉት ከተማ አካባቢ። ሌላ ሁለተኛ ያየነው አንዱ ትልቁ ችግር ተብሎ የታሰበው የቅንጅት ችግር፣ በጋራ አብሮ መስራት። የተለያዩ ቅድም ደንያም ስታነሽ እንደነበረው ስለ መጸዳጃ ቤት ስለ ይሄ ስለ ሳኒቴሽን ደረቅና ፍሳሽ ቆሻሻ ብለን ስናነሳው የአንድ ድርጅት ወይም የአንድ መስሪያ ቤት ጉዳይ አድርገን አይደለም። ብዙ እንትኖች ተቋማት ናቸው በዚህ ጉዳይ ላይ ኢንቮልቭ የሚያደርጉት እና ግን እነዚህ ተቋማት ደግሞ አንድ ላይ ተናበው ተቀናይተው እየሰሩ ነው ወይ የሚለው ላይ ክፍተት አለ። ስለዚህ እነዚህን ሁለት መሰረታዊ ችግሮች መሰረት በማድረግ ነው የከተማ የአርባን ፕሮጀክት የጀመርነው። መጀመሪያ ላይ ወደ 7 ከተሞች ላይ ነው በአራት ክልል ላይ የጀመርነው የነበረው እንደ ፓይለት ማለት ነው። የ3 ዓመት ፕሮጀክት ነበር። በዛ ፕሮጀክት ምንድን ነው የከተሞችን የውሃ አገልግሎቶች እንደ መነሻ እንደ መግቢያ አድርገን ግን አጠቃላይ ከተማ አስተዳደር ውስጥ ከሚሰሩ የዚህ የወሽ ስቴክሆልደርስ ወይም አክተሮች ከምንላቸው ጋር በመሆን እነዚህ ሁለት ነገሮች ላይ ያተኮረ የአቅም ግንባታ ሶፍትዌር ላይ ነበር ስንሰራ የነበረው። በአብዛኛው ግንባታዎቹ ምናምኖቹ ከሩራል ወሽ ጋር ነው ያለው። ነገር ግን ከተሞች ላይ የምንሰራ የነበረው የዚህ የሶፍትዌር ኮምፖነንቱን በተለይ በዋናነት የአቅምን ከማጎልበት ጋር ተያይዞ ያሉ ነገሮች ነው። እነዚህ 7 ከተሞች ከሰራን በኋላ እነሱ ላይ ያገኘነውን ልምድ በመያዝ ወደ 20 ከተሞች ደግሞ ፕሮጀክቱን ሰፋ አድርገን 4 ክልል ላይ ወደ 20 ከተሞች ላይ ሰራን። ከ20 ከተሞች የመጀመሪያው ፌዝ የመጀመሪያው 5 ዓመት አልቆ አሁን ወደ ሁለተኛው ላይ ነው እየተሸጋገርን ያለ ነው እና በዚህ ሂደት ውስጥ አሁን ቅድም የምናነሳቸውን ኢሹዎች
በተለይ ከተማ አካባቢ ላይ ከደረቅ ቆሻሻ ከፍሳሽ ቆሻሻ ጋር ተያይዞ ያሉ ችግሮችንም ያያየን የእንትን ያደረግን የምንሄድበት ወይም የመጣንበት ሁኔታ ነው ያለው ማለት ነው። ፕሮጀክቶቻችን ብዙዎቹ ወደ ለሌላው ስኬል አፕ የሚሆኑ ሊያድጉ የሚችሉ ከነዚህ ፕሮጀክቶች ተመረን ሌላው አካል የሚሆን መንግስት የሚሆን አስፍቶ ሊሰራቸው ይችላል ተብሎ በሚታሰብ መልኩ ነው እየሰራን ያለ ነው። አንድ ነገር ምናልባት ማንሳት መፈልገው ከዚህ ከመጸዳጃ ቤት ጋር ታይዞ ከባንግላዴሽ አንድ እንትን ቀጥ በመቅሰም ያንን ነገር እኛ ሀገር ለመጀመሪያ ጊዜ ኢትዮጵያ ውስጥ እየሞከረን ያለ ነው። የሚሰራው አማራ ክልል ፍኖተ ሰላም ከተማ ነው። ፌካል ስላጅ ማኔጅመንት ፌካል ስላጅ ትሪትመንት እንደ ኮምፖስት ፕላንት ነው የሚባለው። ምንድነው የፍሳሽ ቆሻሻ ማጣሪያ እና ማከሚያና እንደገና ደግሞ የ ኮምፖስት ማድረጊያ አትክልት ነው ኮምፖስት ማድረጊያው ነው። ፍሳሽ ቆሻሻውን ከደረቅ ቆሻሻ ጋር በማድረግ ጥቅም ላይ እንዲውል የሚደረግበት ቴክኖሎጂ ማለት ነው። ይሄ ማለት ምንድነው በአንድ ድንጋይ ኦልሞስት እንደው ሁለት አዎ ያ ማለት ምንድነው የፍሳሽ ቆሻሻ ነው። የፍሳሽ ቆሻሻ ችግራችንንም የደረቅ ቆሻሻ ችግሩንም ይፈታል። አዘይድ የሚወጣው ነገር ጥቅም ላይ ይውላል እና ይሄ ኦልሞስት አምና ጀምረናል። ትልቅ ፕሮጀክት ነው። በዘንድሮ አመትም መጨረሻ ድረስ እናጠናቀቃለን ብለን እናስባለን። ኦፕሬሽናል ሆኖ ከወጣ ከሱ ላይ የምናገኘውን ለርኒንግ ወስደን ከተሞች ላይ በተለይ እነዚህ መካከለኛ ያደጉ ያሉ ምን ያሉ ከተሞች ይሄንን ነገር እንዲያሰፉት እንዲማሩበት እናረጋለን። እንደውም በዚህ በሁለተኛው ፌዝ ፕሮጀክታችንም እያንዳንዱ ሪጅን ላይ አንዳንድ እንደዚህ አይነት ፕላንት አቋቁመን ትምርት እንድንወስድበት ውቀት እንድናገኝበትና እንደገና እንድናሰፋበት ሁሉ የምናስብበት ሁኔታ ነው ያለውና ይሄ አሁን ከምንነጋገረው ነገር ጋራ እያንዳንዱን ለብቻ ከመፍታት ሁለት ነገሮችን አንድ ላይ መፍታትም አማራጭ እንዳለው ምናሳይበት ነገር እየሞከረን ነው ያለው። በጣም ደስ ይላል ኃይሉ። የዛሬው የጓደኛ ዝግጅታችን ይሄን ይመስል ነበር። በፌስቡክ ገጻችን ያላችሁን ተሞክሮና መልከታ አጋሩን። ሰላም።